ታኩሪ ኑማ እስቲ ኑማ አጋሺ እንትን የእህቴ ልጅ ከውጭ መጥቶ ማለት ነው። ከአሜሪካ መጣ ያለችው እህቴ ታውቂያት የለ? ያው ፈረንጅ ነው። ፈረንጅ ነው። 7 ዓመቱ ነው። እንዲሁ ተንከባከቡልኝ። መቼስ እንግሊዝኛ ይዝ ነው ሂዝ ኪዝ እንደው ተንከባከቡልኝ። እንደው ጠንቅ ጨር እንዳትል አላጅ ካለበት ነው። አፈር እንዳይበላው አፈር እንዳይበላ ችግር እንዴት መናገር ራሱ ልጥራው እባካችሁ። ችግር የለውም። እንደቆላሎ ሸፍኝ የምንከባከበው እንደዛ 7 ዓመቱ እኮ ነው። ኧረ ችግር የለውም። እንዳሳስበው የሆነች ቦታ ደርሼ ይወጣ እሱ ነው የሆነች ቦታ ደርሼ ልምጣ። የት አለ እሱ ነው እና አባትየው ነው ልጅዎት ነው አባት ነው እዛን ነው ያው እንዶ ስለደላው ነው ምቾት ስለደላው አ ምቾት ታቂ ወደው ገምቶ ነው አደልበውት ነው እንዴ? አይ እዛን እኮ ነው 7 ዓመቱ እኮ ነው። ይሄ 7 ዓመት በቅርብ ነው ያከበርንለት ሁላ ያክል ሰው ያምጣ። አረ እኔ በመቴ ዘይ ነገር ስኔ እሱ በ7 ዓመቱ ጺም ልመኑት ጋሽ እንዴ ተጫዋች ዩር ፍሬንድ አማርኛ ይችልም ልጅ አንጊው እኛም እኮ ቀላል እኮ ነው። አረ ታኩሬ አረ የምሄድበታል።